ሁሉንም አጠቃላይ የስነ ጥበብ ዘርፎች ቀምሻለሁ ማለት ይችላል። በቅርጹም በግራፊክሱም በቀለም ቅቡ ይሄም ምንም እንኳን ትራዲሽናል የሆነውን የስነ ጥበብ ዘርፍ ይዞ የተመሰረተ ትምህርት ቤት ቢሆንም ግን በዘመናዊ መልኩ እኛን አስተምሮ ወደ ውጭ ሁሉ ለመላክ በቅቷል። የትምህርት ቤት እኛን ልኮ ወደ ውጭ ሲልክ እኛም ውጭ ሄደን በተላክንበት ትምህርት ቤታችን ባሰለጠነን መልኩ አርኪ ነበርን። ማለትም ከሌሎቹ ምንም እንኳ በሞደርን በሆነ በዘመናዊ አስተሳሰባችን ትንሽ ለየት ያለ ይሁን እንጂ እንጨምርበት እንጂ መነሻ መሰረት የሆኑትን ድሮይንግ፣ ቀለም ቅብ፣ ግራፊክስ የሆኑትን ትምህርት ቤታችን ውስጥ ብዙ ቀስመናል። ትምህርት ቤታችን እኛን ከላከም በኋላ እኛም በኮምፖዚሽን በድርሰት ዓለም ውስጥ እንደውም ከውጮቹ የተሻለ እኛ ሰፋ አድርገን ነው ነበር። ካስተማሩንም መምህራኖች መካከል እናቶ ይገዙ በዲዛይኑ በሌተሩ በኦርናሜንቱ በመሳሰለው ትራዲሽናል ሆኖ እንዲሁም በዘመናዊ አብስትራክት መልኩ ደግሞ በቀለም ቅብ ሶስተኛ ዓመት እያለሁ እናቶ ገብረ ክርስቶስ ደስታ፣ እናቶ ወርቁ ማሞ እንዲሁም በግራፊክሱ ደግሞ እናት ፈለቀ አርመዴ፣ አብድራህማን ሸሪፍ እና ዘሎኔ ትምጌታ እነኝ ሁሉ በግራፊክሱ ለእኛ ጠቅመውናል። እንዲሁም ሞዴሊንግ ወይም ሪሊፍ ውድ ከት የሆነው እናቶ በቀለ አበበ እንዲሁም ድሮይንግ አናቶሚ የመሳሰለው እናቱ ታደስ ማመጫ፣ ታደሰ በላይ ነው። በአጠቃላይ የትምህርት ቤቱ መምህራኖቻችን በጣም ሰፋ ያለ እውቀትን ሰጥተው ነበር እና ውጭ ሄደን ተምረን ራሳችንን አሻሽለን መጥተን አሁን በትምህርት ቤት ውስጥ እንገኛለን። ስንገኝም በትምህርት ቤት ውስጥ አዳዲስ የሆኑ ከውጭ ያጠናናቸውን ጨምረን አሁን ደግሞ እኛ እንሰጣለን። ለምሳሌ በሌተሪንግ ዲዛይን ኢንፎርሜሽን ግራፊክስ የሆኑ በዲፕሎማ ዲዛይኑ ምንም እንኳ አቶ ይገዙ ድሮ የሚሰሩበትና አሁን እኛ የምንሰራበት ለየት ባለመልኩ ዲፕሎማ ዲዛይኑ ራሱ ለአንድ ድርጅት እንዲወክል ዲዛይኑ ለአንድ የሚፈለግ ቦታ እንዲወክል አድርገን ባህላዊ ኦርናሜንቱን በዘመናዊ መልኩ እንሰራለን። እርግጥ የሀገራችን ስነ ጥበብ ከፍ እያለ ሰፋ እያለ ሄዷል። ያም በዘመናዊ መልኩ የሚሰሩ አሉ፣ ደግሞ ሪያሊስቲክ የሆነውን እውንታ የሆነውን ነገር የሚሰሩ ደግሞ አሉ።